ሰላም ሰላም፣ እንዴት ናችሁ? ሳምንቱ እንዴት አለፈ? ተስፋ አድርጋለሁ ጥሩ ሳምንት እንዳሳለፋችሁ። ዛሬ የምናወራው ስለ በራስ መተማመን ነው። በራሳችሁ እንዴት ልትተማመኑ ትችላላችሁ? እንዴት በራሳችን ልንተማመን እንችላለን ስለሚለው ከቃሉ ጀምረን በደንብ እናወራበታለን። ጊዜያችሁን ሰጣችሁኝ፣ ፈቃደኛ ሆናችሁ ስለምታዩኝ ስለምትሰሙኝ እጅግ አድርጌ አመሰግናለሁ። ምስጋናዬን መጀመሪያ ላምጣላችሁ ብዬ ነው ዛሬ። ብዙዎቻችን ለተለያዩ ቃላት የሚሆኑ የራሳችን የሆኑ ትርጉሞችን እናዘጋጃለን አይደለ? እኔ በተመቸኝ መልኩ የምተረጉመው የሆነ ቃል ይኖራል፣ እናንተ ደግሞ በተመቻችሁ መልኩ የምትተረጉሙት ሌላ ቃል ሊኖር ይችላል። በራስ መተማመን እንዴት ነው የምትተረጉሙት? የራሳችሁ የሆነ ፍቺ ይኖራል ብዬ አስባለሁ። እኔ እንዴት እንደምተረጉመው እስቲ የኔን ዲክሽነሪ ደግሞ እንመልከት። በራስ መተማመን ማለት ለኔ ስህተታችን ወይም እንከናችን ለሌሎች እንዲታይ መፍቀድ ማለት ነው። ሁላችንም የራሳችን የሆነ ጉድለት ይኖረናል። ያንን ጉድለታችንን እምናፍርበት ሳይሆን እንዲታይ መፍቀድ። ሰውነን ሁላችንም የራሳችን እንከን አለና ያ እንከናችን እኛን ፍርድ ሊያሰጠን ወይም ደግሞ ሚኪ ይሄ ነው ተብዬ በስህተቴ ባለብኝ ጉድለት እንድዳኝበት አለ መፍቀድ ማለት ነው። ስህተታችን እንዲታይ መፍቀድ ማለት ያ ነው፣ ወይም ደግሞ እንከናችን እንዲታይ መፍቀድ። የግድ ስህተት ብቻ ልናደርገው አይገባም። ጥሩም ሰራችሁ መጥፎም ሰራችሁ ሰዎች ሊያጣጥሏችሁ ይችላሉ፣ ላይደግፏችሁ ይችላሉ። እና ከዚህ ጋር ተያይዞ ኮንፊደንሳችሁን ወይም በራስ መተማመናችሁን ልትጥሉት አይገባም። በራሴ የምተማመን ሰው አልነበርኩም። አሁንም 100% በራሴ እተማመናለሁ እያልኳችሁ ሳይሆን ይህንን የዩቲዩብ ቻናል ስጀምር በጣም ብዙ ተግዳሮቶች ነበሩብኝ። ቪዲዮውን ሰራና ስመለከተው ወይ የቲሸርቴ ኮሌታ ታጥፏል፣ አንገቴ ተዛንፏል፣ ወይ ደግሞ ልብሴን ሳጥበው የሆነ ነገር ነክቶብኝ እዚህ ጋር ሳላየው ቀርቼ ቪዲዮ ላይ መለከተዋለሁ እና ቪዲዮን አጥፏለሁ ሳለጥፈው ቀራለሁ። ፊቴ እንደምትመለከቱት ደግሞ ብጉር አለብኝ፣ አይታችሁት ከሆነ አንዳንዴ ትንሽ በዛ ይላል እና እንደዛ ሲሆንብኝ በቃ አይ ይሄን ሳምንት ዘላለሁ እያልኩኝ ብዙ ጊዜ የዘለልኩበት ጊዜ ነበረ። ቀደም ያሉ ቪዲዮዎቼን ምናልባት አንድ ሁለቱን አይታችኋቸው ከሆነ በጣም ይሄ በነገራችን ላይ ፌስቡክ የዚህ የፎቶሾፕ የቪዲዮ ኤዲቲንግ ሶፍትዌሮች ምናምን ኤክስፐርት ነኝ። እሱ ላይ ችግር የለብኝም። እንዴት አድርጌ ማስተካከል እንደምችል በደንብ አቅበታለሁ። ፎቶ ፌስቡክ ላይ ስለጥፍ ምናምን በደንብ በቃ ፊቴን ጥርት አድርጌ አጥርግ አድርጌያት ምናምን ሜካፕ የተሰራ ሰው መስዬ ምናምን ነበር የምለጥፈው ድሮ። እና ከጊዜ ወዲህ እየተረዳሁት ያለው ነገር ምንድን ነው፣ ሰዎች ማየት የሚፈልጉት እንደ ሮቦት ወይም ደግሞ እንደ አሻንጉሊት የተሽሞነሞነ ሚኪን ሳይሆን ከነ ስህተቴ ከነ ጉድለቴ ካሉብኝ ችግሮች በሙሉ የእኔ ማንነት ነው እና ያንን ነው እንዲቀበሉ ለሰዎች ማቅረብ ያለብኝ ነገር ያንን ነው ብዬ በራሴ ውሳኔ ላይ ደረስኩ። ያንን ማድረግ ሲጀምር በሚገርም ሁኔታ ሰዎች እንደውም በፊት ከነበረኝ ከሰዎች ጋር ከነበረኝ ከበፊቱ ሪያክሽን የበለጠ ሰዎች የምሰራቸውን ነገሮች መመልከት ሀሳባቸውን ማጋራት ድጋፋቸውን ማሳየት ጀመሩና ለውጡ በጣም የሚገርም ነበረ። ብዙዎቻችን እንግዲህ በእንደዚህ አይነት እኔ ራሴን ታሪክ አካፈልኳችሁ እንጂ ብዙዎቻችሁ ጋር የችግር ያለ ይመስለኛል። አንድ ቦታ መሄድ ፈልጋችሁ እናንተ በምታስቡት መልኩ ጥሩ የሆነ ልብስ የላችሁም ለዛ ፊት ያደርጋል ብላችሁ የምታስቡትና ተሸማቃችሁ። ሁላችንም ድሃዎች ነው ኢትዮጵያውያን ስንባል ብዙዎቻችን የምንፈልገውን ነገር ከማሟላት በዘለለ ይሄ ጥሩ ልብስ ፋሽን መከተል የምንፈልገውን አይነት ስልክ ኤሌክትሮኒክስ ምናምን መግዛት ላይ ትንሽ አቅሙ ያንሰናል አይደለም። ነገር ግን ያ ነገር እኛነታችንን ሊያግደው አይገባም። ሁላችንም ጋር ያለ ጥሩ ነገር ይኖራል፣ ሁላችንም ጋር ያለ ደግሞ ድክመት ወይም እንከን ይኖራልና ያለንን ነገር ከነ ማንነታችን ከነ ጉድለታችን ለሰዎች ለማሳየት መፍራት የለም። ያለንበት ዘመን የቴክኖሎጂ ዘመን ነው። የማህበራዊ ሚዲያ የገነነበት፣ ሰዎች ፎቶ ይለጥፋሉ፣ ቪዲዮ ይለጥፋሉ፣ ፌስቡክ ላይ፣ ኢንስታግራም፣ ዩቲዩብ፣ ትዊተር፣ በጣም ብዙ ፕላትፎርሞች አሉ እና የሚገራርሙ አይነት ፎቶዎች፣ የሚገራርም ፋሽን ተከታዮች፣ ሞዴሊስት የሚመስሉ ልጆች ራሳቸውን እያሳዩ ጥሩ የሆነ የሰዎች ተቀባይነትን እያገኙ መጥተዋል። ነገር ግን ብዙዎቻችን ያላስተዋልነው ደግሞ ራሳችንን ተወዳዳሪ ማድረግ ውስጥ ገብተናል። በእነዚህ ሰዎች የተነሳ
ይሄ ፋሽን የሚከተሉ ሜካፕ የሚቀቡ ሰዎች የተለያየ አይነት መዋቢያ ተጠቅመው ራሳቸውን የሚያሳዩ ፎቶ የሚለጥፉ ሰዎችን እየወቀስኩ አይደለም። እኔ ፎቶ በጣም ወዳለሁ፣ ፎቶ እነሳለሁ፣ ለጥፋለሁ፣ ቪዲዮ ቀርጻለሁ። ይሁን እንደምታዩኝና ያ ነገር ጉድለት የለበትም። ነገር ግን ከነዛ ሰዎች ጋር ራሳችንን ማወዳደር የለብንም። ፎቶ ተነስታችሁ ፌስቡክ ላይ መለጠፍ የምፈልጉ ከሆነ ሜካፕ ስለሌላችሁ አትጨነቁ። ፊታችሁ ላይ ያለው ብጉር ማዲያት ምናምን አያስጨንቃችሁ። ካላችሁና ሜካፕ መጠቀም የምትችሉ ከሆነ ሜካፕ መጠቀም የሚያስደስታችሁ የምትወዱት ከሆነ አድርጉት፣ ችግር የለም። ነገር ግን ከሌላችሁ ግን ያንን ነገር ደግሞ ማድረግ የምፈልጉ መለጠፍ የምፈልጉ ከሆነ ከነ ማዲያታችሁ ከነ ብጉራችሁ ልክ እንደኔ ይኸው የኔን ፊት እያያችሁት ነው አለ። ምንም እኔ ያረኩት ነገር አያቀታችሁም። እዚህ ጋር ደፍሬ የወጣሁት ቪዲዮ የምቀርጸው ሰዎች መልኬን እንዲያዩልኝ ሳይሆን ሀሳቤን ለማሳየት ነው። ፎቶ ስንነሳ ፎቶ የምንለጥፈው ደግሞ አንዳንዴ ሰዎች እንዲያዩት ብቻ ሳይሆን በራስ መተማመናችንን ለማዳበር ራሳችን እንደምንወደውም ለመንገር ነው። እዚህ ጋር ቪዲዮ ሰርቼ ለእናንተ ሳሳያችሁና ኤዲት ሳረገው በመሀል ያለው ፕሮሰስ ረጅም ነው። ግን ኤዲት በማድረግበት ጊዜ የምናገረውን ነገር ራሴ ይሰማው የማቀርብበትን መንገድ ከነ ፍርሃቴ ከነ ግድፈቶች እየተመለከትኩት ራሴ መውደድ ጀምሬያለሁ። እና እንደዚህ አንዳንድ ጊዜ ብናስብ ጥሩ ነው ብዬ አስባለሁ። የምትሰሩት ነገር፣ ማድረግ የምትፈልጉትን ነገር ከሌሎች ጋር የምታወዳድሩበት አይሆን። በራስ መተማመን ቃሉ ስህተታችሁን ሌሎች እንዲያዩት መፍቀድ፣ እንከናችሁን ሌሎች እንዲያዩ መፍቀድ ነው። ዛሬ ፎቶ መነሳት ፈልጌያለሁ፣ ጥሩ ቲሸርት የለኝም፣ ወይም ደግሞ ትንሽ ፊቴ ጥሩ አይደለም፣ ወይ ጸጉሬ ተንጨብሯል ምናምን፣ ግን የፈለግኩትን ነገር ያን ነገር ሊያግዱ አይገባም። የተንጨበረረ ጸጉሬን ሰዎች እንዲያዩ መፍቀድ አለን። ልብሴ የተቀደደ ከሆነ ወይ ደግሞ የቆሸሸ ከሆነ ያለኝ እሱ ነው። ስለዚህ ሰዎች በዛ ማንነቴ እንዲቀበሉኝ ነው ማድረግ የምፈልገው። ይሄ በይምሰል የሚሆን ነገር በጣም ይጎዳናል ብዬ አስባለሁ። እንደዛ በጣም ብዙ ጊዜ አድርግ ነበር። ይሄ የማስመሰል ነው፣ ራስን ያለ መሆን። ነገር ግን ጓደኞቼ፣ ወደዳችሁም ጠላችሁም እውነታው የሚወዷችሁ ሰዎች ከነጉትቷችሁም ከነምናምናችሁም አብሯችሁ ይቆያሉ። ይህ አስመሳይ ፌክ ጓደኛ ምናምን ሳይኖራችሁ ሲቀር ወይ ደግሞ እሱ እንደሚፈልገው መሆን ሳትችሉ ስትቀሩ ጥሏችሁ ሊሄድ ይችላል። በራሳችሁ የምትተማመኑ ከሆነ፣ ባላችሁ የምትኮሩ፣ በለበሳችሁት ልብስ የማታፍሩ፣ በምታደርጉት ስራ፣ በመልካችሁ፣ በጸጉራችሁ የማታፍሩ፣ በራሳችሁ የምትኮሩ ከሆነ ማንም ሰው የማይገምተው እናንተ ያሰባችሁት ያለማችሁት እቅዳችሁ ላይ እንደምትደርሱ እርግጠኛ ሆኜ እነግራችኋለሁ። ይሄ እውነታ ነው። በራስ መተማመን ማለት ይሄ ነው። ባለፈው ሳምንት ወይም ደግሞ ከሁለት ሳምንት በፊት የሰራሁት ቪዲዮ ላይ ዛሬ ያላችሁበት ሁኔታ የነገ ማንነታችሁን አይወስንም የሚል አንድ ቪዲዮ ሰርቼ ነበረ። እሱን ቪዲዮ ያላያችሁት ተመልሳችሁ ብታዩት አሪፍ ነው ብዬ አስባለሁ። እና እዛ ቪዲዮ ላይ እንደነገርኳችሁ በጣም ብዙ ስራዎች ሰርቻለሁ። በጣም በብዙ የህይወት ውጣ ውረድ ውስጥ አልፌያለሁ። እንደዛው ደግሞ ያልነገርኳችሁ ነገር በጣም የማጠብቁት አይነት ሰው ነበርኩ። አሁን ባስበው ራሱ ማፍርበት እንደዚህም አይነት ሰው ነበርኩ አይደለ ብዬ ሰዎች ብዙ ያሳዘንኩበት በቃ ስቱፒድ የሚባል ደረቅ አስተሳሰቡ የወረደ ማፈሪያ የሚባል አይነት ሰው ነበርኩ አንድ ወቅት ላይ። እና አንዳንድ ጊዜ እዚህ ጋር መጥቼ ቪዲዮ ለእናንተ ሳቀርብ ምናምን ሰዎች ያን የሚያውቁኝ ሰዎች ሚኪ እያስመሰለ ነው ምናምን ነገር በቃ ይኸውላችሁ እዚህ ጋር ደግሞ መጥተውን በዚህ በኩል ሊመጣባቸው ነው ምናምን ነገር ብለው ያስቡኛል ብዬ እሰጋ ነበር አንዳንዴ። ግን እንዳልኳችሁ እድገት የሚባለው ነገር ጉዳይ አይደለም። አሁን ማንም ምንም ቢያስብ ስለ እኔ ምንም አይገርም። የምኖረው የራሴን እውነት ነው። ስለዚህ ያሰብኩትን ነገር ልክ ነው ብዬ የምለውን ነገር እናገራለሁ። ድሮ የነበረው ሚኪ ሌላ ነው። ድሮ የነበረው ሚኪ የሚያውቁ ሰዎች ዛሬ የምሰራውን የማደርገውን ነገር ሲያዩ ይስቁብኛል ወይ ደግሞ ይሳለቁብኛል ብዬ አላውቅም። የራሴን ህይወት ታሪክ እንግዲህ እንድትማሩበት ነው ያመጣሁት። እንደነገርኳችሁ እኔ ከእናንተ የተሻልኩ ስማርት ሰው ሆኜ አይደለም። ነገር ግን የእኔ እይታ ምናልባት የሚያስማማችሁ ልትኖሩ ትችላላችሁ። እና በቀና መልኩ አይታችሁት የማካበድ የጉራ አይደለም። እኔ አሁንም እንደነገርኳችሁ ፐርፌክት አይደለሁም። እና ትንሽም ብትሆን ከሀሳቤ ቁም ነገር አግኝታችሁበታል ብዬ አስባለሁ። በራስ መተማመን እንደ ቃሉ በራሳችን ነው እንጂ ባለን እቃ፣ በማቴሪያል፣ በተከታይ በሱ አይደለም።
ስለዚህ በራሳችሁ መተማመን በራሳችሁ አድርጉ። ያላችሁ ጉለት ያላችሁን ስተት ሰዎች እንዲያውት ፍቀዱ። ሳውራ ዚጋ ምን ተባተብ ቃልም ገድፍ ከሆነ ያ ነገር ነው እኔ ያደረገኝና በሱ ነገር ላፍርበት አይገባም። ብዙዎቻችን የራሳችን የሆነ ፍርሃት እንከን ጉለት ስተት አለብን። ያንን ነገር ልናፍርበት ልንሸማቀቅበት ሳይሆን ስተት ከሆነ ከስተታችን ልንማር፣ ጉድለት ከሆነ ደግሞ ጉድለታችንን የሚሞላልን ነገር ልንፈልግበት ነው እንጂ ልንሸማቀቅበት አይደለም የሆነው። ስለዚህ በራስ መተማመን በቀላል መልኩ ማምጣት የሚቻለው ስተታችን ለሌሎች ስንገልጥ አሁን ተሳስቼ ደግመውላችሁ እና እንግዲህ የዛሬ ሀሳቤ ይሄ ነበረ። ብዙ ወሬ እንዳላበዛውባችሁ እንዳላሰለችኋችሁ ተስፋ አደርጋለሁ። ይህንን ቪዲዮ እስከዚህ ደቂቃ ድረስ የተመለከታችሁት ሰዎች በጣም አመሰግናችኋለሁ። ጊዜያችሁን ስለሰጣችሁኝ፣ ስላያችሁኝ፣ ስለሰማችሁኝ ምስጋና የወደር የለውም። በሚቀጥለው ሳምንት ደግሞ በሌላ ሀሳብ እስከምንገናኝ ድረስ መልካም ሳምንት።